ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ዋላችኋል? አሁን ከመዲናችን አዲስ አበባ በ250 ኪሎ ሜትር ርቀት ላይ በመትገኘው በጉራጌ ዞን ጌታ ወረዳ እድገት ቀበሌ መንደር አርቦ ተብሎ በሚጠራው አካባቢ ለመጓዝ ተዘጋጅተናል። የምንሄድበት ምክንያት ደግሞ ያንድ ቤተሰብ አባላት ህይወታቸው የጨለመባቸውን ለእናንተ ለውድ ተመልካቾቻችን መረጃዎችን ለማድረስ ነው። እንድትከታተሉ ጋብዘናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ከኛ ጋር መረጃዎችን ማግኘት ትችላላችሁ። መዲናችን አዲስ አበባና የተለያዩ ቦታዎች መረጃዎች ሲኖራችሁ፣ ለየት ያለ መረጃ ሲኖራችሁ 0911 65 67 79 ደውሉልኝ፣ መልሼ ወደ እናንተ አደርሳለሁ። ፍጹም በላቸው የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁ መልካምነት መልሶ ይከፍላልና። በነገራችን ላይ መንገዱ አስቸጋሪ ነው። አስቸጋሪ መንገድ ይጠብቀናል። ስለዚህ የሚያጋጥመንን አብረን እየተከታተልን ወደ ፕሮግራማችን እንድትገቡ ጋብዛችኋለሁ። ተከታተሉ። መልካም እስቲ አመሰግናለሁ። በመላው ዓለም ለሚገኙ ተመልካቾቻችን ራስን አስተዋውቅልን። ያለንበት ቦታ ምን ይባላል? በመጀመሪያ ስሜ በሳቱ ደምስስ እባላለሁ። ያለንበት ቦታ ጉራጌ ዞን ጌታ ወረዳ መንደሩ አርቦ ነው የሚባለው። መልካም እስቲ ስለነዚህ ቤተሰብ አጫውተን ምን አጋጥሟቸው ነው? አዎ፣ በጣም የሚያሳዝን ነው። በአጠቃላይ ያለው ነገር ያው እንደምትመለከቱት ሙሉ ቤተሰብ ማለት ይቻላል ያው በጣም ታማሚዎች ናቸው። የአእምሮ ሁለት እህትማማቾች ናቸው። እኒህ ከጎን ያሉት ደግሞ እናት ናቸው። እሳቸውም ያማቸዋል።
በቂ ከምና ማግኘት ያውቁ ከጆዳፍ በሆነም ኑሮ ስለዳሽ የነበረው ወላጅ አባት ነበር እሱም አሁን በህይወት የለም እስከዛሬ ድረስ የህክምና እርዳታ እንኳን ማግኘት አልቻለም እሱ አሁን ወጣ ገባ ብላ እናት የለት ጉርስ ለምና ማምጣታ የምትመግባቸው እሷ ናት እናትየው እቺ በ በጎን በኩል ምናያት እህታቸው ናት በቃ የቤቱን አጠቃላይ ስንክሳር አሁን እሷ ላይ ነው የወደቀው ተማሪ ነች በጣም አምሮዋ ጅብ የትምህርት አቀባበሏ በጣም ጎበዝ የምትባል ተማሪ ነበረች አሁን ያለው የኑሮ ስንክሳር እሷም በትምህርቷ በጣም ወደ ኋላ እያለች ነው ምክንያቱም አሁን ከነገርኩ ችግር አኳያ የሚረዳቸው ሰው በአጠቃላይ የመንደሩ ሰው ትብብር አድርጎ ነው የዕለት ጉርስ የሚያገኙ እዚህ ቤት ውስጥ ነው የሚያዱት በአግባቡ እንኳን መጸዳዳት የማይችሉበት ሁኔታ ነው አሁን እነዚህ ልጆች እየተንከባከበች ነው ከትምህርቷም አቋርጣለች አሁን እሷ ትምህርትም እየተማረች አይደለም በዚህ ምክንያት ትምህርት መማር አቋርጣ አሁን እነሱን ባውሬ እንዳይበሉ ከነሱ ጋር ትንጥንቅ ይዛ ነው ኑሯን እየገፋች ያለች ስለዚህ ያለው ነገር በጣም አሳዛኝ ነው በእውነት በተለይ ትልቁ ባህላችን መረዳዳት ነው የዚህ አካባቢ ሰው ባውሬ እንዳይበሉ በክረምት ላይ በውሃም እንዳይወሰዱ የመንደሩ ሰው ትልቅ ርብርብ አድርጎ ድጋፍ አድርጎ ህይወታቸው እስከዚህ ቀን ድረስ የቆየው በአካባቢው ሰው ድጋፍ ነው የመንደሩ ሰው ነው አሁን ምንም የቅርብነሱን የሚረዳቸው ቤተሰብ ስለሌለ እስከዛሬ ድረስ የቆዩበት መቼም የፈጣሪ ጸጋ እንጂ ምንም የሚመኩት ነገር የለም ይሄ ነው የወረዳውስ ቀበሌው ድጋፍ ያደርግላቸዋል አንዳንድ ቦታዎች ላይ እኛ በመላው ኢትዮጵያ ስለምንዞር የሚመለከተው አካል ከመንግስት ጋር አካል ድጋፍ የሚያደርግባቸው ሁኔታዎች አሉ የአካባቢውስ ማለት ያው ወረዳው ከዚህ በፊት ያለው ችግር ያቃል በአንዳንድ ነገር ለመርዳት ሞክሮ ነበር በተለይ እሷ የትምህርት ሽፈት መሳሪያ ደብተር ስክሪፕቶ በመስጠት ከዛ የዘለለ ድጋፍ ባይኖርም ያው ችግርተኛ መሆናቸው እዛ ተመዝግቦ በትምህርት ቤት አካባቢ ያለው ነገር አንዳንድ ስክሪፕቶ ደብተር እና ቦርሳ የመሳሰለ ነገር እሷን ሲረዷት ነበር ከዛ የዘለለ ድጋፍ አላገኘ የአካባቢው ሰው በጣም እንግዲህ ይሄን አህል ለነሱ ችግራቸውን የሚፈታ አቅም ያለው ሰው ባይኖርም በተቻለው መጠን የአካባቢው ሰው ድጋፍ እያደረገ ነው ትንሽ ቦታውም ከከተማው ይርቃልና ህክምናን ለማግኘት የሚከብድባቸው ከተማ ሄደው ህክምና እንዲያገኝ ማህበረሰቡ የኛ ፕሮግራም በመላው ዓለም ስለሚተላለፍ የምታስተላልፈው መልእክት ምንድን ነው እንግዲህ የማስተላልፈው መልእክት ትልቁ እኛ ኢትዮጵያውያን መረዳዳት ነው ባህላችን እነዚህ ሴቶች የህክምና ድጋፍ ቢደረግላቸው መዳን የሚችሉ አሁን ሰው ሜንታሊ በዚህ መልክ ያቺ አሁን ዳር ላይ ያለካ ቤቱን ተሸክማ አጠቃላይ ቤተሰብ ስትጦር የነበረች ልጅ ነው ችግሩ እጅግ ውስብስብና ከአቅሟ በላይ ሆኖ እሷም እንደምናያት የአእምሮ ህመምተኛ ሆናለች ድጋፍ ተደርጎላቸው አያውቅም የህክምና መዳን የሚችል ነበር አልታከሙ እናትም በተመሳሳይ አሁን በምናያት መልክ ነው በጣም ህመምም ተጭኗት የዕለት ጉርስ ለምን አምጥታ ነው ካበላቸው እናትየው ይቺ ልጅ አሁን ትምህርቷን አቋርጣ በጣም የሚያሳዝን የእሷ ህይወት በተመሳሳይ አደጋ ላይ ስለዚህ እሷም የሚረዳ አካል ትምህርቷን እንዳታቋርጥ በተለይ እነዚህ እህቶቿ ቤተሰቦቿን በህክምና በአንዳንድ ነገር ድጋፍ የሚያደርግላት አካል ብታገኝ እሷን መታደግ ይቻላል የሚል እምነት አለኝ እንግዲህ
ባህላችን ነው ኢትዮጵያውያን መረዳዳት ለነዚህ ሴቶች ያለን ድጋፍ እናደርግ የሚል መልእክት ነው። መልካም እስቲ ስልክ ቁጥራቸውና የባንክ አካውንታቸውን በመላው ዓለም ለሚገኙ ተመልካቾቻችን ግለጽላቸው። ማለት ያው ስልክ ቁጥር በስልክ ቁጥር 0928 1205 15 የኢትዮጵያ ንግድ ባንክ አካውንት 1038516479 አንድ ጊዜ ድገም። የስልክ ቁጥር 0928 1205 15 የኢትዮጵያ ንግድ ባንክ አካውንት 1038516479 በማን ይወጣ ነው? በዚህ በታናሽ እህታቸው ዚያዳ ወጌ ነው የወጣው። እንግዲህ ሊረዷቸው የሚያስቡ አካላት በዚህ ስልክና አካውንት ማግኘት ይችላሉ። እዚህ መጥተው የሚረዷቸው ደግሞ ሲኖሩ ቦታው የት አካባቢ ይገኛል? እንግዲህ ከመግቢያ እንደገለጽኩት ቦታው ጉራጌ ዞን ነው። ጉራጌ ዞን ጌታ ወረዳ ልዩ መጠሪያ የመንደሩ ስም አርቦ ነው። አርቦ አካባቢ ነው የሚገኙት። እናመሰግናለን። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። እንዲህ አይነት መሰል በጎ ተግባር ለመፈጸም እዚህ ድረስ በአካል ተገኝታችሁ ይህንን ችግር ተመልክታችሁ ለሚረዱ አካላት አይንና ጆሮ በመሆን ላደረጋችሁ ታስተዋጽኦ በጣም በእነዚህ በታማሚ ቤተሰቦች ስም እጅግ አድርጌ አመሰግናለሁ። ከልብ አድርገን መልካም አመሰግናለሁ። እስቲ ስምሽን አስተዋውቂኝ፣ ስምሽን ግለጭልን። ስሜ በመጀመሪያ ዚያዳ ወጌ ይባላለሁ። ዚያዳ የት ነው የምትኖሪ? አርቡ። አርቡ እዚህ በጉራጌ ዞን። ጉራጌ ዳዋቼ አቀዳ መልካም። ስንት ዓመትሽ ነው? ተሳዲያ ተጨኝ ምድር ተሳዲያ ተሳዲያ 18 ዓመት ተሳዲያ። ትማሪ ያለሽ ትምህርት? አዎ፣ እስከ ዛሬ እስከ 8ኛ ክላስ እየተማርኩ ነበር። በዚህ በቤተሰቦች ሁኔታ አሁን ማቋረጥ ጀመርኩ። ቤተሰቦችሽ ምንድን ነው የሆኑት? ቤተሰቤ በአንድ በድንገት ይሄ ሁሉም ነገር ተከስቷል። እኔም መማሪም ተውኩት። የሚበሉትን ምን በላውንም አተናል፣ ምን ለብሰውንም አተናል። እናቴም እኔን ከወለደችን በኋላ ነው በድንገት ያመማት ተብሏል። አባታችንም ይረዳን ነበር። አራተኛ ክላስ ያለው በህይወት አልፏል፣ በህይወት የለም። አሁን ደግሞ እኔ ብዙ ሰዎች ትምህርቴን እንዳላቋርጥ የሰፈር ሰዎችና ሁሉም ቤተሰብ ጎረቤት እየረዱ ነበር። ከዛ በሚረዱ ሰዓት አሁን ደግሞ በጣም እየተባባሰ ችግሩ ስለሆነ ትምህርቴ ማቋረጥ ተውኩት። አሁን ደግሞ በቃ ትቼዋለሁ። ከተውኩት አሁን ትምህርት ከተጀመረ አንድ ቀን አልወጣሁም። በትምህርት ቤት እስከ ዛሬ ድጋፍ እያደረጉልኝ ነበር። ደብተርም፣ ቦርሳም፣ ልብስም በመግዛት ድጋፍ እያደረጉልኝ ነበር። የቤተሰቡን በወረዳ የሚለብሱት አንድ ቀን በደልስ እያመጡ ነበር። የእነሱም አንድ ቀን የልብሳቸውን ያደረጉት ልከውን ነበር። እኔም ወጥቼ አምጥቼ ነበር። ከዛ በኋላ በቃ እስከ ዛሬ ከነሱት ትብብር እየተረዳን ነበር። አሁን ደግሞ ትብብሩ በጣም ችግር ላይ ውስብስብ ስለሆነ እኔም ከነዚህ ቤተሰቦቼ በቃ ችግሩ እየተባሰ ስለሄደ እኔም ትምህርቴን መቋረጥ ተገደድኩ። እኔም በዚህ እስካሁን ድረስ ከእነዚህ ጎረቤቴ እየኖርኩ እኔም በቃ ትምህርቴ ልማርም ችግር ላይ ነው ደርሻለሁ። ትምህርት ላልማር ማለት ነው። ቤተሰቦቼም በዚህ ሁኔታ እያየሁ በጣም ነው የምጨነቀው። ትምህርቴም ልማር ተገደድኩ። ይሄ ሁኔታ በጣም ብዙ ነው። አጎትም ምናምን በአዲስ አበባ አለ፣ ግን አንድ ቀን መጥተው ማያውቁም፣ አይረዱም። አንድ ቀን ማለት ነው። እናታችንም እሷም ሂዳ እየለመነች እስከ ዛሬ ታብላለች። አሁን ግን ደክማለች፣ መሄድ አችልም። ስለዚህ እናንተም ልትረዱ እንጠይቃለን። ምን ታደርጊላቸዋለሽ? አሁን እናትሽም የሚያምሩ ምትንኛ ናት፣ እህታቸውም እንዲሁም አያትሽም ምን ድጋፍ ታደርግላቸዋለሽ ለነሱ? እኔ በበኩሌ
ሁሉም ነገር የተላኩት ነገር አመጣላችሁ አሉ። ሰውም በሰው ቤትም ሁሉም ሰርቼ እነሱ እንዳበላቸው አደርጋለሁ። እበትም እያወጣሁ ልብስም እያወጣሁ እነሱ ለመርዳት እየሞከርኩ ነው። አሁን ግን በጣም ስላልቻልኩ ምንም አልቻልኩ ማድረግ ማለት ነው። መንግስትስ ድጋፍ አያደርግላችሁ? መንግስት ምንም በዚህ ሰሞን አድርጎን ነበር ንግድ ልብስ ምናምን፣ አሁን ግን በቃ ምንም አላደረገም፣ ምንም እያደረግን አይደለም። መልካም። አሁን ህዝቡ ድጋፍ እንዲያደርግላችሁ የኛ ፕሮግራም በመላው ኢትዮጵያ በመላው ዓለም ስለሚተላለፍ እስቲ የምታስተላልፊው መልእክት እናንተን እንዲያግዟችሁ እንዲረዷችሁ የምታስተላልፊው መልእክት ምንድን ነው? እኛ በዚህ ሁኔታ ሁነናል። ህዝቡም ሁሉም አይቶ እንዲረዳን በአክብሮት ጠይቃለሁ። ቤተሰቦቼም ድነው እኔም ወደ መጀመሪያ ትምህርቴንና እውቀቴ እንድገባ አርጉኝ ብዬ እለምናችኋለሁ። ኢትዮጵያ ሁሉም ይረዳ፣ የምንረዳዳ ሰው ሁሉም ጎረቤት ምናምን ተጠል ሁሉም ቤተሰቦቼ ሁሉም እንዲረዱኝ እና ቤተሰቦች አድነው ወደ መጀመሪያ ህይወታችን የሞቀ ቤተሰብ እንዲኖረን እለምናለሁ። አይዞሽ፣ በሳምንት ውስጥ ለውጥ ይኖራል። ሁሉም ኢትዮጵያዊ ያግዛችኋል። እኛም ከጎናችን ነን። አንቺም ትምህርትሽን ትቀጥያለሽ፣ ያሰብሽበት ቦታ ትደርሻለሽ። አይዞሽ። Thank you.
በመላው ዓለም የምትገኙ የተከበራችሁ ክብራትና ክብራን ተመልካቾቻችን እንግዲህ እንደተመለከታችሁት በጉራጌ ዞን ጌታ ወረዳ እድገት ቀበሌ መንደር አርቦ ተብሎ በሚጠራው አካባቢ ከበስተጀርባ እንደምትመለከቷቸው ያንድ ቤተሰብ አባላት ታመው እንደተመለከታችሁት በአሁኑ ሰዓት በችግር ላይ ነው የሚገኙት። እቺም የ18 ዓመት ወጣት ዚያዳ ወጌ ለነሱ ብላ ትምርቷን አቋርጣ በችግር ላይ ነው የምትገኘው። ስለዚህ ኢትዮጵያውያን ማለት መተሳሰብ መረዳዳት ነው። ሁልጊዜ እኔ ፕሮግራም ሳቀርብ ድጋፍ ታደርጋላችሁ መስኪና መዲናችን አዲስ አበባ እንዲሁም ክልል ላይ በመላው ዓለም አውሮፓ አሜሪካ አረብ ሀገራትም ድጋፍ ታደርጋላችሁ። ስለዚህ እነዚህን ኢትዮጵያውያን እንድትደግፏቸው መልእክት አስተላልፋለሁ። በቀጥታ ዚያድ ወጌን ለማግኘት የምትፈልጉ ተመልካቾቻችን በ0928 120515 እየደወላችሁ ማግኘት ትችላላችሁ። በ0928 120515 ከዚህም በተጨማሪ ደግሞ በኢትዮጵያ ንግድ ባንክ እነሱን ለመርዳት የምትፈልጉ ተመልካቾች 1038 516 4789 በዚያድ ወጌ እየላካችሁ የዜግነት ግዴታችሁን እንድትወጡ መልእክታችን እናስተላልፋለን። ተሻገር ጣሶ አስተናገርኳችሁ። ፍጹም በላቸው የካሜራ ባለሙያችን ነበረ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና። ሰላም።